በትግራይ ተወላጆች የኢኮኖሚክስ አሊያም ምጣኔ ሀብት ምሁራን የተመሰረተው የትግራይ ኢኮኖሚክ ማህበር ትግራይ ኢኮኖሚክ ፎረም በትግራይ ላይ በተካሄደው የጄኖሳይድ ጦርነት ተከትሎ በትግራይ ሕዝብ ላይ የደረሰው የኢኮኖሚ ውድመትና ድቀት መልሶ ለመገንባት በሚያስችሉ ዙሪያ በምጣኔ ሀብት ምሁራን ጥናታዊ ጽሑፎች ቀርበዋል። የቀረቡት ጥናታዊ ጽሑፎች የትግራይ ሕዝብ በጄኖሳይድ ጦርነት የደረሰበት የኢኮኖሚና የመሰረታዊ አገልግሎት እጦት እንዲሁም መሰረታዊ ልማት ውድመቶች ከዚህ ባሻገር ከ600 ቀናት በላይ ባስቆጠረው ከበባና ክልከላ ላይ ለቆየ ሕዝብ በዘለቄታዊነት የትግራይ ህዝብ ከጦርነቱ በፊት የነበረውን የኢኮኖሚ እድገት በአጭር ጊዜ ውስጥ መልሶ ለመገንባት ያስችላሉ የተባሉት የመፍትሄ ሀሳቦች በጥናታዊ ጽሑፎች ቀርበዋል። የትግራይ ህዝብ ከ2013 ወርሃ ጥቅምት ጀምሮ ከተለኮሰ የጄኖሳይድ ጦርነት በኋላ በርካታ የግብርና ውጤቶች፣ ኢንዱስትሪዎች መውደማቸው የሚታወቅ ቢሆንም የትግራይ ኢኮኖሚ መጎዳት የጀመረው ግን ከ2008 ዓ.ም የትግራይ ተወላጆች ነጥሎ ኢላማ ያደረገ ጥቃት ከተጀመረ አንስቶ በትግራይ ላይ የነበረው የኢንቨስትመንት ፍሰት መግታት መቻሉን፣ ከዚህ በተጨማሪም በ2012 ዓ.ም የተከሰተ የኮሮና ቫይረስ ስርጭት በኢኮኖሚው ላይ ያሳደረው ተጽዕኖም በውይይት መድረኩ ላይ ተካቷል። በከበባና ክልከላ እንዲሁም ባልተጠናቀቀው ጦርነት ላይ ላለው የትግራይ ህዝብ የነበረውን ኢኮኖሚና ህዝቡ አቅዶት የነበረው ቀጣይ የኢኮኖሚ እድገት እቅድ እንዲሳካ ለማድረግ የሚያስችሉ የመፍትሄ ሀሳቦች በጥናታዊ ጽሁፎች ቀርበዋል። ትግራይ ላይ የደረሰው ጦርነት አይነት የደረሰባቸው የዓለም ሀገራት የተከተሉት መፍትሄዎቻቸው በተሞክሮነት ተነስተዋል። በመድረኩ የትግራይ መንግስት ምክትል ፕሬዝደንት ወይዘሮ ፈትለወርቅ ገብረ እግዚአብሔርና የፋይናንስ ስትሪንግ ኮሚቴ አባልና የትግራይ ፋይናንስ ድርጅት ፎረም አስተባባሪ ዶክተር መብርሃቱ መለስ የተገኙ ሲሆን የትግራይ መንግስት ምክትል ፕሬዝደንት ወይዘሮ ፈትለወርቅ ገብረ እግዚአብሔር የትግራይ ህዝብ አጋጥሞት ካለው ኢኮኖሚያዊ ቀውስ ለመውጣት የምጣኔ ሀብት ምሁራን ድርሻ ከፍተኛ ነው፣ ሙያዊ ግዴታቸውንም አጠናክረው ሊቀጥሉ እንደሚገባ እየገለጹ ሲሆን በጦርነት ላይ ሆኖ ስለ ኢኮኖሚው እድገትና መልሶ ግንባታ መወያየት የትግራይ ህዝብ ጥንካሬ የሚያሳይ መሆኑን የሚያመላክት ከመሆኑም ባሻገር የትግራይ ህዝብ በትርምስና ጦርነት ቀጠና ላይ ሆኖ በኢኮኖሚ ጠንካራ ካልሆነ በሰላም ለመኖር ሊቸገር ስለሚችል ኢኮኖሚውን መልሶ ለመገንባትና በዘለቄታዊነት ለማሳደግ ጠንክሮ ሊሰራ ይገባል ብለዋል።